መጋቤ ሐዲስ እሸቱ አለማየሁ የሰዋስወ ብራን ቅዱስ ጳውሎስ መንፈሳዊ ኮሌጅ መምህር ናቸው። መጋቤ ሐዲስ እሸቱ አለማየሁ እንኳን ደህና መጡ። እንኳን ደህና ቆየ። እንኳን ማደረሰው ለሎች አድማጮቻችን እንኳን አደረሳችሁ። መልካም እንኳን አብራ አደረሰን ሁላችንም። ኢየሱስ ክርስቶስ ለምን ተሰቀለ? እንግዲህ ከባድና ቆልፍ ጥያቄ ነው። አጠቃላይ የሚስጢረ ስጋዌ ነው የሚያድስ ኪዳነን ጥያቄዎች ሁሉ የሚመልስ ነው ብዬ አስባለሁኝ። እንግዲህ በአለፈው ውይይታችን ትዝ ይል እንደሆነ ለልደት የን ፕሮግራም ስንሰራ ያነሳነው አንድ በጣም ወሳኝና አንገብጋቢ ጥያቄ ነበር። ምንድነው የሚል እንግዲህ ይሄ ሁሉ ዋጋ የተከፈለው ለሰው ነው። ይሄ የፍቅር ውጤት ነው። መጽሐፍ ቅዱስ ትልቅ የሚናገረው ነገር በማቴዎ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እስመ ከማሁ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋህድ የመጣው ወሃበ ቤዛ ለኩሉ እግዚአብሔር ዓለምን እንዲሁ ወዶታል ነው የሚለው። ይሄ በጣም እንዲሁ ቀላል ነገር አይደለም። ዝም ብላ ላረፍተ ነገር ማራዘሚያ ወይም ደግሞ ለንባብ ውበትና ጌጥ የገባችም አይደለችም። ለቁጥር ማራዘሚያም የገባች ቃል አይደለችም። አጠቃላይ ሐዲስ ኪዳን በዚች ቃል ይተረጎማል። እግዚአብሔር ሰውን እንዲሁ ወደደው። ምክንያታው ያልሆነ ፍቅር፣ ማንጠልጣይ የሌለው ፍቅር፣ መወጣጫ የሌለው ፍቅር። በዓለም ላይ ያሉ ፍቅሮች በጠቅላላ ምክንያታው ናቸው። እንደምታዩ የወንድና የሴት ፍቅር ምክንያታው ነው። የእናትና የልጅ ፍቅር፣ የሀገር ፍቅር፣ የተለያዩ ፍቅሮች፣ የስፖርት ፍቅር፣ የተለያዩ ፍቅሮች አሉ። ምክንያታው ናቸው። ጊዜም ያደበዛቸዋል። በቦታ በጊዜና በሁኔታ የተወሰኑ ስለሆኑ እየደበዘዙ ይመጣሉ። በጸጉር ላይ የተመሰረተ ፍቅር ጸጉር ሲሸብጥ ወይም ሲመለጥ አብሮ ይመለጣል፣ ይሸብታል። አይን ላይ የተመሰረተ ፍቅር አይን ሲፈዝ ሲፈስ አብሮ ይፈሳል። አሁን ኢየሱስ ክርስቶስ ሰውን እንዲሁ ወደደው። እንዲሁ በመወደዱ ምክንያት የከፈለው ዋጋ እንዲሁ ነው። ምክንያቱም በዋጋ ይተመን ቢባል ማንም ሰው ሊከፍል አይችልም። ስለዚህ የተሰቀለው ሰውን በመወደዱ የተነ የፍቅር ውጤት ነው። ሰዎች አፍቃሪ ሊሆኑ ይችላሉ። አልፎ አልፎ ለዘው ተፈቃሪ መሆን ይቻላል። አፍቃሪ መሆን ግን በጣም ከባድ ነው። ኢየሱስ ክርስቶስ አፍቃሪ አይደለም፣ ፍቅር ነው። ብርሃናው አይደለም፣ ራሱ ብርሃን ነው። ስለዚህ ፍቅር ስለሆነ ፍቅርነቱን በቃል ብቻ ሳይሆን በተግባር የገለጠ አምላክ ነው። መዝገበ ሰዋሰው ሐዲስ ወመዝገበ ቃላት ወግስ የሚል ትልቅ ወደ 950 ገጽ ያለው ትልቅ መጽሐፍ አለና ፍቅርን ሲያብራራ ምንድነው የሚለው? ፍቅር ያይምሮ ሙጫ የሐሳብ መጣበቅ ነው። ፍቅር ይኖራል እንጂ አይተረጎምም። አሁን ሰዎች ፍቅርን ለመተር መኖር ሲያቀተን ወደ መተርጎም የተሰማራ ነው። አሁን ፊልሙ፣ ድራማው፣ ቲያትሩ፣ ግጥሙ፣ ዘፈኑ፣ መዝሙሩ በጠቅላላ መኖር ያልቻልነውን ፍቅር በዘፈን እንበቀለው ይመስላል። በፊልም እንበቀለው ነው የሚመስለው። ኢየሱስ ክርስቶስ ፍቅርን ለመግለጥ ግጥም አልገጠመም፣ ዜማ አልደረሰም፣ ጻፉም አላለም። አንድም የፍቅር መጽሐፍ አንድም የእንትን መጽሐፍ ጽፏ እንደውም ሐዋርያትን ሲያስተምር ይችን ቃል እንዳትረሳ ጻፏት ብሎ አያውቅም። ምክንያቱም የመጣው መጽሐፍ ለመጽሐፍ ለማስተማርም አይደለም፣ የእግር መንገድ ስራ ነውና ፍቅርን በተግባር ገለጠው፣ የተናገረው ኖረው ማለት ነው። ወዳቸዋለሁ አለ። መውደዱን ምናልባት ብዙ ሰዎች ፍቅራቸውን ለመግለጥ ከቃል ያለፈ ብዙም ትርጉም የለውም። ለዛው መልስ ምሰጥ ከሆነ ነው ኢየሱስ ክርስቶስ ያንን ፍቅር ለመግለጥ ለሰው ሲል ነው የተሰቀለው ማለት ነው። ባጭር ቋንቋ እኮ ከመሰቀል ባሻገር ሊገለጥ የሚችልበት ነገር አልነበረም ፍቅርን። ይሄን ማነሳው ለምንድን ነው መጋቤ ሐዲስ? አምላክ ነው። አሁን እዚህ መጀመሪያ ላይ ያነሱት ሚስጥረ ስጋዊ ላይ ከሚነሱ ኮርኳሪ ጥያቄዎች አንዱ አምላክ ነው። ኢየሱስ ክርስቶስ አምላክ ሁሉ በእጁ ሁሉ በደጁ ነው። ከዛው ከመንበረ ጸባዖቱ ሳይወርድ ከመንበረ ጸባዖቱ ወደ ምድር ሳይመጣ እዚህም መጥቶ ሳይንገላታ በሌላ ልዩ መልክ ፍቅሩን ሊገልጥም የሰውንም ልጅ በራሱ ፍቃድ ከገባበት የሰይጣን አገዛዝና ርግጫ ነፃ ማውጣት አይችልም ነበር ወይ? ለዚህ ሁለት ምክንያቶች ሊቃውንት አቅርበዋል። አንደኛ ይሄ የመጨረሻው የፍቅር መገለጫ ነው። ከዚህ የተሻለ የፍቅርን ኃያልነት የፍቅርን ብርቱነት ሊገልጥ የሚችል ምንም መንገድ ሊመጣ አይችልም። ራሱን ባለቤቱ በዮሐንስ ወንጌል ምዕራፍ 15 ቁጥር 12 እና 13 ላይ ሲናገር ምንድን ነው የሚለው? ከዚህ የበለጠ ፍቅር ከየትም ሊመጣ አይችልም። ሰው ሰውን ወዶ ብር ለሰው ሊሰጠው ይችላል፣ ታሞ ሊጠይቀው ይችላል፣ ምናልባት ቢታሰር ዋስ ሆኖ ሊያስፈታው ይችላል፣ በወንድሙ ፋንታ ቤዛ ሆኖ ሊሞትለት ሊሰቀለት፣ እናት የፈለገ ልጇን ብትሞት ብትወድ
ሲሞት እንኳን ወደ መቃብር ልሸኘው ትችላለች። ምናልባት አንዳንዴ ከፍቅር ጽናት የተነሳ አብራ ለመቃብር ወደ መቃብር ልትንደረደር ትችላለች። ግን ገፋ ብታርገ ተመለሰ ወደ ዋናው ምትንደረደረው አትሞትም። ከዚህ የበለጠ ፍቅር ሊገልጥ የሚችል ሊገልጥበት የሚችልው መንገድ የለም። ይሄ የፍቅሩ ጠርዝ ይሄ ነው። የፍቅር የመጨረሻው ጫፍ ምንድነው? መነሻው ብዙ ነገር ሊሆን ይችላል። የፍቅር ጠርዝ ይሄ ነው። ከዚህ በላይ ፍቅር ሊመጣ ይችላል። የመጨረሻው የፍቅር ጠርዝ ለሌላው ተላልፎ መሞት ነው። ሁለተኛው እግዚአብሔር አዳም ይላሉ አባቶቻችን ከገነት ከተባረረ በኋላ እግዚአብሔር አድነን ብሎ የጠየቀው ተሰቀል ሙት ተጸነስ ተወለድ በጭር ቁመት በጠባብ ደረት ተወሰን ከሰማያ ሰማያት ወረድ ከድንግል ማርያም ተወለድ በበረት ተጣል በጭርቅ ተጠቅለል ተጠመቅ ተሰቀል ተቸንከር ሐሞት ቆምጣጥ የጠጣት ተገነስ ተቀበር ምናምን የሚል ነገር አልጠየቀም። በጥቅሉ አድነን ያለው ዝርዝር ጉዳይ ውስጥ አልገባም። እንዴት እንደፈጠረው ማያውቅም እንዴት እንደሚያድነው ማያውቅም ነበር። የተፈጠረው አባዳን ፍላጎት አይደለም እግዚአብሔር ስለወደደን የፈጠረው። እንዴት እንደፈጠረው አያውቅም እንዴት እንደሚያድነው ማያውቅም ነበር። ጠየቀ አድነኝ ብሎ ጠየቀ። እግዚአብሔር ግን ትንሿን ጥያቄ አትረፍርፎ መለሰለት ነው አባቶቻችን። ከጠየቀው በላይ አንዳንድ ጊዜ ጥሩ አስተማሪ ትንሽ ጥያቄ ሲጠይቅ ሐሳብን ይረዱና ውስጥ የተቀበረው ጥያቄ ፈልፍለው ያወጡታል። መንጥራ ያወጡና ጉል ጥያቄ አድርጉት። እግዚአብሔርም አዳምም አድነኝ ብሎ ጠየቀ። እግዚአብሔር ግን እስከሞት ድረስ አንደኛው። ሁለተኛው ደግሞ በብሉይ ኪዳን እንደምታቆው ሰው የሚታይ ነገር ይፈልጋል፣ የሚዳሰስ ነገር ይፈልጋል። በአይን የሚታይ በጆሮ የሚሰማ በእጅ የሚዳሰስ የተረጋገጠ መቼምኛ የተረጋገጠ ነገር በአይን የታየ ነገር ነው ወይ? እሷ ጠያቂ ጉዳይ ነው። በሰው መለኪያ ግን የሚያየው ነገር ይፈልጋል፣ የሚሰማው ነገር ይፈልጋል፣ የሚዳሰሰው ነገር ይፈልጋል፣ የሚበላው የሚጠጣው ነገር ይፈልጋል። ለዚህ ነው አህዛብ እንጨት ጠርበው ድንጋይ ያለዝበው አምላካቸውን ራሳቸው ፈጥረው በየወረደው በየወራጁ አምላክ መድበው ነበር። እስራኤልም እነሱን እያዩ የሚታይ የሚዳሰስ ነገር አህዛብ ታድለው አምላካቸውን ያዩታል፣ ይዳሰሱታል፣ አብሯቸው ፊት ለፊት ያዩታል ብለው ጠይቀው ነበር። እግዚአብሔር ያንን ፍላጎታቸው በብሉይ ኪዳን ታቦቱን በመስጠት ፊት ለፊት እያዩ እንዲሰግዱና እግዚአብሔርን በታቦቱ አማካኝነት እንዲያነጋግሩ ፈቀደላቸው። ወደ አዲስ ኪዳን ስንመጣ ግን የሚታይና የሚዳሰስ አምላክ ከፈለጋችሁ ብሎ እግዚአብሔር የስሜት ሕዋሳት ያሉት ከውጭም ከውስጥም በነፍስም በስጋም ያዕቆብ ዘስሩ የሚባል በአራተኛው መቶ ክፍለ ዘመን የነበረ ታላቅ የቤተ ክርስቲያን ሊቅ ነበረ። ኢየሱስ ክርስቶስ እግዚአብሔር ሰው በመሆኑ ከድንግል ማርያም ሰው ያለውን ሕዋሳት በጠቅላላ ወሰደ። የውጭም የውስጥም ሕዋሳት ሰው ማለት አይን ወሰደ፣ እጅ ወሰደ፣ እግር ወሰደ፣ ነፍስና ስጋ ነሰ፣ ፍጹም ሰው ሆነ። በዛ በወሰዳቸው በጠቅላላ ሕዋሳት ደግሞ ስራ ሰርቶባቸዋል አለ ሊቁ። በአይኑ፣ በጆሮ፣ በእጁ፣ በእግሩ፣ በአንደበቱ፣ በሁሉም። ለምሳሌ አንደበት ከመቤታችን ከመወለዱ በፊት ስጋዊ አንደበት አልነበረውም። ከመቤታችን አንደበት ነሳ፣ መናገሪያ ኖረ ማለታችን ነው። በዛ አጋንንትን አስወጣበት። ከመቤታችን ከመወለዱ በፊት ምራቅ አልነበረውም። ከመቤታችን በመወለድ ምራቅ ኖረው፣ በምራቁ ግን ሌሎች ጢቅ ብሎ ማሽሟጠጫ ሳይሆን ያደረገው እንትፍ ብሎ ጭቃ ብኩቱ አይን አበራበት። ከመቤታችን እጅ ወሰደ፣ ያንን እጅ መጀመሪያ ለምጻሞች እንዳሶ ፈወሰበት። ሁለተኛው ላይ ደግሞ ቀራኔው ላይ ደግሞ የለምጹን ኃጢአት የሚፈውስ የተቸነከረ እጅ ሆነ። እግር ወሰደ፣ በእግሩ ወደ ሌላ ቦታ አይደለም የሄደበት፣ መጀመሪያ እየተዘዋወረ በሽተኞችን ጠየቀበት፣ የታመሙትን ጠየቀ፣ የሞቱትን አስነሳ፣ ተአምራት አደረገ። የመጨረሻው ላይ ደግሞ እግሩን ተቸነከረ። ስለዚህ እያንዳንዱ እግዚአብሔር ያደረጋቸው ነገሮች ብዙ አማራጮች ነበር። የገረመውም አስደናቂ የሚሆነው ይሄ ነው። ብዙ አማራጮች እያሉት የተሻለ ነገር እሱን ሊያንገላታ እሱን ለሞት ለስቅለት ሳያበቃ ያለ እንግልት የፈጠረውን ፍጥረት ያለ እንግልት ማዳን ይችል ነበር። ለዚህ ነው የሐዲስ ኪዳን ሊቃውንት ምን ይላሉ? እግዚአብሔር ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል። ዓለምን ለማዳን 6 ቀን የፈጀበት ለመፍጠር ዓለምን ለመፍጠር ከእሁድ እስከ ዓርብ 6 እሁድ ጀመረ፣ ዓርብ አጠናቀቀ። የፍጥረት መደምደሚያ ጉልላቱ መደምደሚያው ሰው ነው። ሰውን ፈጥሮ አጠናቀቀ፣ አረፈ ነው የሚለው በ7ኛው ቀን። ሰውን ለማዳን ግን 33 ዓመት ከ3 ወር ፈጅቷል። አዳምን ለማዳን አዳምን ለመፍጠር አልወጣ አልወረደ አልተመራመረ ምንማ አዳምን ለማዳን ግን ሐሞትና ቆምጣጥ የጠጥቷል። በአጭር ቁመት በጠባብ ደረት ተወስኗል። ተራበ፣ ተጠማ፣ ተሰደደ፣ ተገረፈ፣ ተቸነከረ። ሐሞት ቆምጣጥ የጠጣ በጥፊ ተመታ፣ ምራቅ ተተፋበት፣ የሸዋክል ተደፋበት፣ ርጥብ እንግዲህ ተሸከመ፣ ተጠማ፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ፣ ተነሳ፣ አረገ፣ ዳግመኛ ይመጣል የሚሉት ነገሮች ሁሉ የተነገሩለት ሰው በመሆኑ ይሄ የፍቅሩ ጠርዝ መጨረሻው ማሳያ መንገድ ነው ማለት ነው። የሐዲሳት መጽሐፍት ከኢየሱስ ክርስቶስ መምጣትና ሰው መሆን አሁን ያሏቸውን ሁሉ አሳልፎ ወደ መጣበት መመለስ በኋላ ይሄ የሐዲስ ኪዳን ዘመን መጣ። የሐዲስ ኪዳን ዘመን ሲመጣ አሁን እንግዲህ አንዱ ጥያቄ የሚሆነው ይሄ የሐዲስ ኪዳን ዘመን ሐዋርያቶች
ነበሩ። እነኚህ ሐዋርያት ጻፏል ተባሉም ብለዋል ቅድም። አዎ። ነገር ግን ጽፏል። አዎ። ጥያቄ ጻፏል ተባሉም ስለተባለ ሳይጽፉ ቀሩ ወይም ብለው አንድ ጥያቄ አለኝ። ምክንያቱም 12ቱ ሐዋርያት እነ ቶማስ እነ በርናባስ አብረው የነበሩ አብረው ይዞሩ ሳይጽፉ ለምን ቀሩ የሚል ጥያቄ አነሳለሁ። ሁለተኛው አብረው የሚያያዘው ነገር ከጻፉትም ውስጥ አሁን ወንጌላውያኑ ከጻፉት ውስጥ ያስተሳሰብ የትርጓሜ ልዩነቶች ይታያሉ። ዛናዚ በክርስቶስ አመጣጥ በክርስቶስ አኗኗር በክርስቶስ አካሄድ ላይ በራሳቸው ሙሉ አይደሉም ደግሞ ይባላል። ምንዎቹ ወንጌሎቹ? ምክንያቱም ከልደት እስከ ሞቱ ድረስ አልዘገቡልንም። መልካም ይሄንን ሁሉ እስቲ ምንድነው እነዚህ ጉድለቶች ለምን መጡ? በመጀመሪያ ደረጃ ጻፏ አላላቸውም ስለምን ማለት ነው? እንደምታውቀው በአለም ላይ ብዙ ፈላስፎች ብዙ የኪነ ጥበሶች ብዙ የፍልስፍና ሰዎች ተነስተዋል። ለምሳሌ ከክርስቶስ ወይ ነሶቅራጠስ ነፕሊዮቶ ብዙ የግሪክ ፈላስፎች ተነስተዋል። እያንዳንዳቸው ጽሑፋቸውን በደቀ መዛሙ በተማሪዎቻቸው አማካኝነት ጽፈው አስቀምጧል። ምክንያቱም እነሱ ተናግረው ጽፈው ለመሞት ነው የተፈጠሩት። ኢየሱስ ክርስቶስ የመጣው መጽሐፍ ለማጻፍ ማስተዋሻ እንዲይዙ ተማሪዎች ኖት እንዲኖራቸው ለማድረግ አይደለም። በህይወታቸው እንዲጽፉት ነው የፈለገው። ከዛ በኋላ በመጨረሻ ላይ ግን የተናገረው ነገር አለ። በዮሐን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሄዱና አይዛብ ሁሉ አስተምሯቸው በአብ በወልድ በመንፈስ ቅዱስም ያጠመቃቸው ደቀ መዛሙርት አድርጓቸው ብሏል። አስተምሯቸው ማለት እንግዲህ በቃል ያለ ይረሰ በመጻፍ ያለ ይታወሳል ነውና ተማሪዎቹ በቃል ያስተማሯቸው ከጊዜ ጥረት ከመጓጓዣ ጥረት የተነሳ ያልደረሱበትን ቦታ ለማዳረስ ወይም ደግሞ የደረሱበት ቦታ ደግሞ የተማሩትን እንዳይረሱ ለማድረግ እነ ቅዱስ ጳውሎስ 14 መልእክት ጽፏል፣ ቅዱስ ጴጥሮስ 2 ጽፏል፣ ዮሐንስ 3 ጽፏል፣ ያዕቆብ 1 ጽፏል፣ ይሁዳ 1 ጽፏል፣ ማቴዎስ 1 ወንጌል፣ ዮሐንስ፣ ማርቆስ፣ ሉቃስ እነዚህ ሁሉ ጽፏል። ሐዋርያቶች ይበዛሉ። ሐዋርያቶች እነ ሉቃስ አሁን የሰማነውን አባቶቻችን የነገሩን ጽፋለን ነው የሚለው። ግን በዘመኑ ነበር እሱ ላይ እሱ ይሄማ ሊቃውንት ለዚህም ትንታኔ ሰጥቷል። አራቱን ወንጌል የጻፉት ሁለቱ ከሐዋርያት ሁለቱ ካርዲት ነው። ለምንድን ነው ከሐዋርያት ብቻ እንዲጽፉት ያላደረገው ብሎ ሊቃውንት ትንታኔ ሲሰጡ ምንድነው ያሉት? እነዚህ አርዲት ወይም እነ ሉቃስ እነ ማርቆስ ምንላቸው የለም የውጭ ሰዎች ናቸው፣ ተራ ሰዎች ናቸው። ወነተኛ ሰዎችና ትክክለኛ ሰዎችማ ቢሆኑ አንዱን እንኳን ከወንጌል ያጽፋቸው ነበር ሲል ለተማሪዎቹ ክብር ሲባል አርዲት ብቻ እንዲጽፉት ደግሞ ያላደረገው ለምንድነው? ወነተኛው ትምህርትማ በሐዋርያት ልቦና ቀርቷል። በወጣበት በዋለበት ሁሉ ባደረበት አድረው ታምራቱን ያዩ ባይን ያዩ እነሱ ነበሩ። እነሱ ስላልጻፏት ተራ ናት ብለው ሐዋርያት እንዲጽፉት ያደረገ ስለወንጌል ክብር አርዲት እንዲጽፉት ያደረገው ስለ አርዲት ክብር ነው ብሎ ሊቃውንት አስተያየት ሰጥቷል። ዙሮ ዙሮ የመጽሐፍ ቅዱስ ዓላማ ሰዎችን አዋቂ ማድረግ አይደለም። አሁን ብዙ ልዩነታችን ዝለን የሚመጣው የሐዲስ ኪዳን ዓላማ ሰዎችን አዋቂ ማድረግ ሳይሆን የድህነት ሰው ማድረግ ነው። መጽሐፍ ቅዱስ የእውቀት መጽሐፍ አይደለም። የእግር መንገዱን ፍልስፍና አለበት፣ ስነ ጽሑፍ አለበት፣ ኪነ ጥበብ አለበት፣ ብዙ ነገሮች አሉበት። ነገር ግን ዋናና መሰረታዊ ዓላማውና ጭብጡ ሰዎችን ከእግዚአብሔር ጋር ማገናኘት፣ ሰዎች በመንፈሳዊ በስጋዊ ኑሯቸው የሰከነ የተረጋጋ ኑሮ እንዲኖሩ በምድር ሲኖሩ ለህዝባቸው ለሀገራቸው ለህሊናቸው ለቤተሰባቸው ለጎረቤታቸው የተደላደለ ኑሮ እንዲኖራቸው ከሞት ወዲያ ከመቃብር ባሻገር በሰማይ ለሚጠብቃቸው ህይወት ደግሞ የተረጋገጠ ዋስትናና ተስፋ ይዘው እንዲኖሩ ማድረግ ነው እንጂ እውቀት አይደለም። ስለዚህ ወንጌላውያን አንዱ የጻፈውን አንዱ የተወውን አንዱ ይጽፋል፣ አንዱ የተወውን አንዱ ይጽፋል። ብዙ ቦታ ላይ ተመሳሳይነት አለ። በሌላ ቦታ ላይ ደግሞ አንዱ የተወውን አንዱ ይጽፋል። ለምሳሌ ዮሐንስን ብትመለከት ከሶስቱ የተለየ ነው። ሶስቱ አንድ አይነት ናቸው። ዮሐንስ እነሱ ያልጻፉት እነሱ የተውቱን ጎን ነው የጻፈው። ምክንያቱም ማንንም እንደውም ሊቃውንት ሲተረጉሙ ምን ይላሉ? አራቱ ወንጌላውያን በተለያየ ቦታ በተለያየ ጊዜ በተለያየ ቋንቋ ነው የጻፉት። ዘመን ያገናኛቸውም ቦታ ያገናኛቸውም ቋንቋ ያገናኛቸውም ሁኔታ ያገናኛቸውም ነገር ግን በቦታ በጊዜ በሁኔታ ቢለያዩም ሁለቱን አራቱን ሰዎች እየቃኘ እነሱን እንደስክሪፕቶ ተጠቅሞ ያጻፈ ቅዱስ እግዚአብሔር ነው። ይሄን ቅዱስ ጴጥሮስ በሚገባ ጽፎታል። ይሄ በመንፈስ ቅዱስ ተነድተው ቅዱሳን ሰዎች ጻፉት እንጂ ስጋውያን ሰዎች ምድራውያን ሰዎች ትዝ ያላቸውን የገመቱትን ሊሆን ይችላል ብለው ያሰቡትን የግል ፍልስፍናቸውን አልጻፉትም ብሏል። ዮሐንስም በወንጌሉ ምዕራፍ 21 መጨረሻ ላይ ሲናገር ምንድነው የሚለው? ኢየሱስ ክርስቶስ ያደረገውን ነገር ብንጽፍላችሁ ኑሮ ሰማይ ምድሩ ወረቀት ውሃው ቀለም እንጨቱ እስክሪብቶ መላእክትና የሰው ልጅ በጠቅላላ ጻፊ እንኳን ቢሆን አያልቅም ነበር። ነገር ግን አምናችሁ ትድኑ ዘንድ ቆንጥረን ጻፍንላችሁ ነው ያለው። ስለዚህ ማዳን እንጂ ዓላማ ማሳወቅ ስላልሆነ ዝርዝር ጉዳይ አይጽፍም። ሁለተኛ ደግሞ ሐዋርያት ይሄን ወንጌል የጻፉበት ዘመን ክርስትና ገና ለጋ የነበረበት ዘመን ነው። ብዙ ፈተና ወጣ ወረድ የነበረበት ዘመን ነው። እየታረዱ እየነደዱ እየተሰነጠቁ እየታሰሩ እየተሰቃዩ ነው የጻፉት። ስለዚህ ዋና ነጥቦቹ ነው እንጂ የጻፉት ዝርዝር ጉዳይ ገብተው
እንኳን ስለመቤታችን እንኳን ስለሌላው ነገር ሊጽፉ ስለ ክርስቶስ ቆቅ ቅድም እንደው ከተሟላ መረጃ አልሰጡንም። ነገር ግን ክርስትና የመረጃ መሙላትና መጉደል የሚያመጣው ክፍተት የለም እምነት ነው። እምነት ደግሞ ሂሳብ ወይም ደግሞ ለምርምርና ፍልስፍና ስላልሆነ የተጻፈው ነገር ለመዳን በቂ ነው። ስለዚህ ሌሎቹ ሐዋርያት እንደ አስተሳሰቡ እንደ ሊቃውንት ትንታኔ አልጻፉም። የተመደበው አለ መጽሐፍ የተመደበ አለ ሌላ ስራ የተመደበ አለ። ሐዋርያ ቅዱስ ጳውሎስ በዚህ በቆሮንቶስ 12 ላይ ሲናገር ምን ይላል? እንደውም በሰው መስሎ ይናገራል። ሰው ማለት ድርጅት ነው። ይህ ድርጅት ሐዋሳት የስሜት ሐዋሳት ተሰባስበው ያቋቋሙ ድርጅት ነው። መቼም አንተ አይን አፍንጫ ጆሮ እነዚህ ተሰባስበው የማይበሩ ስም እንደሆነ ሰው ነው አይደል? አሁን አይን ስራው ምንድነው? ማየት። ጆሮ ምንድነው ስራው? መስማት። እጅ ምንድነው? መጨበጥ። አፍንጫ ማሽተት። እነዚህ ሁሉ አፍንጫ ማሽቶ አይንም ማየቶ ጆሮም ሰምቶ እጅም ጨብጦ እግርም ተራምዶ ማንን በህይወት ለማኖር ነው? ድርጅቱን ሰውን ለማንቀሳቀስ ነው። ወደ ሃይማኖት ስናመጣው ደግሞ እኛ አይን እጅ እግር ጆሮ ነን። የሰው ራሱ ተቆርጦ መኖር እንደማይችለው ሁሉ የክርስትና ራስ እንደመዋን ነው። መስራቹ ማን ነው? ኢየሱስ ክርስቶስ። ይሄንን ታላቁ ሊቅ ዮሐንስ አፈወርቅም ሲተረጉም ምን አለ? ነነ አባል ወውእቱ ርእስ እስመ ሀባል ለወርእስ እየት ጋብ ሐዋሳት። ኢየሱስ ክርስቶስ ራስ ነው፣ እኛ የሰውነት ሐዋሳት ነን። ራስ ባለበት በዛ ሐዋሳት ይሰበሰባሉ፣ የሰውነት ክፍሎች ማለት ነው። ስለዚህ ምድብ አላቸው። ለምሳሌ ቅዱስ ጴጥሮስ በጥላው ነበር ሲፈውስ የነበረው። ቅዱስ ጳውሎስ ደግሞ በጭርቁራጭ ነው ሲፈውስ የነበረው። ለመጻፍ የተመደባለ፣ ለማመስጠር የተመደባለ፣ ድውይ ለመፈወስ የተመደባለ። የቅዱስ ጳውሎስ ጥላው አይፈውስም ነበር። የቅዱስ ጳውሎስ ጥላው ነበር የሚፈውሰው። በአንጻሩ ደግሞ የቅዱስ ጴጥሮስ ልብሱ ፈወሰ አይደል? የቅዱስ ጳውሎስ ልብሱ ፈወሰ ይላል። ስለዚህ ለሁሉም ስጦታ አላቸው። የሁሉም ስጦታ አንድን ሰው የክርስቶስ አካል ቤተሰብ ማድረግ ነው። ተሳክቶላቸዋል። የኢየሱስ ክርስቶስ የመጨረሻ ሰዓታት እና ቀናት በዚህ ምድር ላይ ቆይታ በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል ሰሞነ ሕማማት ተብሎ ሲከበር ቆይቷል። ዛሬ ላይም ከጠዋቱ 3 ሰዓት ጀምሮ እስከ 6 9 ሰዓት እና 11 ሰዓት ያሉት ጊዜያት መታሰቢያዎቹ ናቸው። እነዚህ ውስጥ ከሚጠቀሰው ነገር አንዱ ኢየሱስ ክርስቶስ የመጨረሻዎቹ ሰዓቶች አካባቢ መፍራቱን ያሳያል። መጽሐፍ ቅዱስም ያው ይላል። ለምን ፈራ? ያቋል የመጣበትን ምክንያት ያቋል። አዎ ለምን ፈራ? በጣም ጥሩ፣ በጣም ቁልፍ ጥያቄ ነው ያመጣው። እንግዲህ ይሄንን ጥያቄ ለመመለስ የብሉይ ኪዳንንና የሐዲስ ኪዳንን ጭብጥ መረዳት ያስፈልጋል። የብሉይ ኪዳን ዓላማ የእግዚአብሔርን ኃያልነት፣ አምላክነት፣ ረቂቅነት፣ ሕያውነት፣ ዘላለማዊነት፣ ሁሉን ቻይነት፣ የሰማይና የምድር ፈጣሪ፣ የረቀቀውን የገዘፈውን አስገኝ መላእክት አይናቸው ሞልተው ሊያዩት እንደማይችሉ የሰማይና የምድር ፈጣሪ ስሙን ማሳየት ነው። የብሉይ ኪዳን መጀመሪያው መጽሐፍ ኦሪት ዘፍጥረት ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ስታነብ ምንድነው የሚለው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው። ስለዚህ ከዚህ አጭር የብሉይ ኪዳን ርዕሱ ይሄ ነው። የኦሪት ዘፍጥረት ብቻ ርዕስ አይደለም፣ በአጠቃላይ የብሉይ ኪዳን ርዕስ ነው። ከዚህ ተነስተህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብለህ ስትነሳ እግዚአብሔር ምንድነው ማለት ነው? ፈጣሪ ነው ማለት ነው። ስለዚህ ብሉይ ኪዳን የሚናገር የፈጣሪነቱ ነው። ፈጣሪ ከሆነ ሁሉን ቻይ ነው። ፈጣሪ ከሆነ የረቂቁ የግዙፉ ባለቤት ነው። ፈጣሪ ከሆነ የሚሳነው ነገር የለም። ፈጣሪ ከሆነ ከጊዜ ከሁኔታ ከቦታ ቁጥጥር ውጭ ነው። ፈጣሪ ከሆነ ነፍሳትን መላእክትን ሁሉ ያዛል። ፈጣሪ ከሆነ ሰማይ ዙፋኑ፣ ምድር የእግሩ መረገጫ ናት። የብሉይ ኪዳን ዓላማ ይሄ ነው። ወደ ሐዲስ ኪዳን ስንመጣና የሐዲስ ኪዳን መጀመሪያ የሚባለው የሆነው የማቴዎስ ወንጌል ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ስትመለከት ደግሞ የሐዲስ ኪዳን ርዕስ እዛ ላይ እናገኘዋለን። መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም፣ የኢየሱስ ክርስቶስ የትውልዱ ሐረግ መጽሐፍ፣ የዳዊት ልጅ አብርሃም ልጅ ነው የሚለው። አሁን የዳዊት ልጅ አብርሃም ልጅ ማለት ዳዊትና አብርሃም ሰዎች ናቸው። የሚራቡ የሚጠሙ፣ ውሱኖች፣ በቦታ በጊዜ በሁኔታ የተወሰኑ፣ የሚሞቱ የሚቀበሩ የሚገነዙ ሰዎች በመሆናቸው ይህ ሁሉ የሚያልፍባቸው ማለት ነው። ኢየሱስ ክርስቶስ አሁን የማን ልጅ ነው የሆነው? የአብርሃም ልጅ ነው የሆነው። ዮሐንስ በወንጌሉም ሲናገር በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር አለና ቁጥር 14 ላይ ያም ቃል ስጋ ሆነ፣ ቃል እግዚአብሔር ነበረ። ሰማይና ምድርን የፈጠረ ማን ነው? እግዚአብሔር ነው። ቃል የተባለው ማን ነው? እግዚአብሔር ነው። ቃል የተባለው እግዚአብሔር። እግዚአብሔር የተባለው ቃል ደግሞ ምን ሆነ? ስጋ ሆነ። ይሄ ማለት ስጋ ግዙፍ ነው፣ ቃል ረቂቅ ነው። ስጋ ውሱን ነው፣ ቃል ምሉ ነው። ስጋ ጊዜያዊ ነው፣ ቃል ዘላለማዊ ነው። እነዚህ ሁለት ተቃራኒ ባህሪያት ተቃራኒ አካላት ናቸው። አሁን በምስጢረ ስጋዊ በተዋህዶ ሃይማኖት አንዱ ነው የምንለው ረቂቁ ቃልና ግዙፉ ስጋ፣ ህያው ቃልና ሟቹ ስጋ፣ ሰማያዊው ቃልና ምድራዊው ስጋ። እነዚህ ረቂቅ እና ግዙፍ
ተቃራኒ የሆኑትን ኢየሱስ ክርስቶስ በተዋህዶ አንድ አደረጋቸው። በአራተኛው መቶ ክፍለ ዘመን የነበረ ታላቁ ሊቅ ቅዱስ ቄርሎስ ሲናገር ምን ይላል? እንቲያው ለቃል ኮነ ለስጋ ወንቲያው ለስጋ ኮነ ለቃል። የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሆነ ማለት ነው። ረቂቅነት የመለኮት ገንዘብ ነበር፣ ስለተዋህደ የስጋ ገንዘብ ሆነ። ግዙፍነት የስጋ ገንዘብ ነበር፣ በተዋህዶ የመለኮት ገንዘብ ሆነ። ስለዚህ ኢየሱስ ክርስቶስ ባጭር ምን ሆኗል ማለት ነው? ስጋ ሆኗል፣ ሰው ሆኗል ማለት ነው። ሰው ስለሆነ ፈራ፣ ተራበ፣ ጸለየ፣ ደከመ ተብሎ ተነግሯል። መጽሐፍ ቅዱስ አዲስ ኪዳን ግን ይሄን ብቻ አይደለም የሚነግረን። ብዙን ጊዜ ይሄን ገንጥለና ወጥተን የሰውነቱን ብቻ ስለምንናገር ነው እንጂ እኔ አንድ አራት ተመሳሳይና ተቃራኒ የሚመስሉ ግን ተመሳሳይ ነገር ልነግር እችላለሁ። ለምሳሌ በማቴዎስ በዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ ስታነብ ኢየሱስ ክርስቶስም መንገድ ከመሄድ ደክሞ በውሃ ጉድጓድ አጠገብ ተቀመጠ ነው የሚለው። በውሃ ጉድጓድ አጠገብ የተቀመጠው ስለደከመው ነው። ለምን እንደ ደከመው ሰው ስለሆነ ነው። ይሄ ደክሞት በውሃ ጉድጓድ አጠገብ ቀን በ6 ሰዓት ፀሐይው አቃጥሎት በራው አቃጥሎት ለማረፍ ደክሞት የተቀመጠው ኢየሱስ ክርስቶስ ደግሞ በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ ስትመለከት እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔ አሳርፋችኋለሁ ነው የሚለው። እዚህ ለራሱ ደክሞት በውሃ ጉድጓድ አጠገብ ይቀመጣል፣ እዛ ደግሞ ደካሞች ኑ አሳርፋችኋለሁ ይላል። ሁለተኛ በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ስትመለከት 40 ቀን 40 ሌሊት ከጾመ በኋላ ተራበ ነው የሚለው። መራብ የመለኮት ባህሪ አይደለም። ታቃለ አሁን ተራበ ያለው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የሚለው ስም ደግሞ የመለኮትና የስጋ ተዋህዶ ስም ውጤት ነው። ስለዚህ በማቴዎስ ወንጌል ላይ 40 ቀንና 40 ሌሊት በመጾሙ ተራበ የተባለው ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ፣ በማቴዎስ ወንጌል ምዕራፍ 14 ላይ፣ በማቴዎስ ምዕራፍ 15 ላይ ስትሄድ ደግሞ በሁለት እንጀራና በሁለት አሳና በአምስት እንጀራ 5000 ሰው አጠገበ ነው የሚለው። እዚህ ለራሱ የሚበላው አቶ ተራበ ይላል፣ እዛም በሁለት አሳና በአምስት እንጀራ ደግሞ 5000 ሰው አጠገበ ይላል። ሁለት ሶስተኛ በማቴዎስ ወንጌል እየሰማኸኝ ነው? አዎ አዎ። በማቴዎስ ወንጌል ምዕራፍ 16 ላይ ደብረ ታቦር ላይ ወጥቶ አምላክነቱን ገለጠ። ሐዋርያት አይናቸው ሞልቶ ሊያዩት አልቻሉም፣ ወደቁ። በኋላ አስነሳቸውና ከተራራ ሲወርዱ ተቃራኒ በተራራው ላይ ካዩት ተቃራኒ ነገር ነገራቸው። እኔ ይይዙኛል፣ ይሰቅሉኛል፣ ይዘባበቱብኛል፣ ይገርፉኛል፣ ይሰቅሉኛል፣ እሞታለሁ፣ በሶስተኛው ቀን እነሳለሁ ብሎ ተናገረ። ቅዱስ ጴጥሮስ ምንድን ነው ያለው? ጌታዬ አንተ በታቦር ተራራ ላይ አምላክነትን አሳየ፣ ጌትነትን አሳየ። እንደዛ ያንን ባየንበት አይናችን እንደ ስትሞት እናያለን፣ አይደረግብ ጌታ ሆይ አለ። ኢየሱስ ክርስቶስ የሰጠው መልስ ግን አስደናቂ መልስ ነበር። ሁርም ድሬ አንተ ሰይጣን ከኋላዬ ሂድ፣ የሰውን እንጂ የእግዚአብሔርን እንጂ የሰውን እንጂ የእግዚአብሔርን አታስብምና ነው ያለው። አሁን ኢየሱስ ክርስቶስ ሞትን እንደገና በማቴዎስ ወንጌል ምዕራፍ 26 ላይ ደግሞ ስትመለከት አይሁድ ሊይዙ ሲመጡ ይቺ ጽዋ ከኔ ትለፊልና ቀጥሎ ደግሞ ማረጋገጫ ሌላ ቃል ያንተ ፈቃድ እንጂ የኔ ፈቃድ አይሁን፣ ወልድ መቼም አባቴ ላከኝ እኔም ተልኬ መጣሁ ነው ያለው አይደል? ነፍሴ ላኖራት ስልጣን አለኝ ላነሳትም ስልጣን አለኝ ነው። እንደሚሞት ያውቀዋል፣ እንደሚነሳም ያውቀዋል። አሁን እዛ ላይ ቅዱስ ሞትን ቢፈራ ኑሮ እኮ ቅዱስ ጴጥሮስ መሞት አይገባህም ሲለው ምን ነበር? ለጴጥሮስ እኮ ሽልማት ነበር የሚገባው አይደል? አበጀ የኔ ተቆርቋሪ የኔ ደቀ መዝሙር እንዲህ ተቆርቋሪ አሳቢ ያላሰጠኝ ነበር የሚለው አይደል? የሚባለው በእኛ ቋንቋ በሰው ሰውኛ ስንወስድ ደግ ነው። ሰይፍም ሲያነሳ መልስ ነው ያለው። እውነት ቢፈራና የሞሽረት ትግል ቢያደርግ ኑሮ እኮ አረ እዛው ላይ እየተሰጠ መረጃ አለ እንጂ እኔ ብፈልግ ከአስራ ሁለት እልፍ የበለጡ ከእነዚህ ብረት አብረት ተሸክመው ነው የመጡት። ግዙፍ ቅል ወታደሮች ናቸው። ረቂቅ ሰይፍ የያዙ ሰማያዊን መላእክት ማሰማራት ይችላል ነበር ነው ወይ? ግን እኔ ለመሞት እንጂ ለመግደል አልመጣሁም፣ ለማዳን እንጂ ለማጥፋት አልመጣሁም። ስለዚህ አሁን እዛ ላይ ቅዱስ ጴጥሮስ መሞት አይገባህም ሲለው የለም አንተ ሰይጣን ከኔ ኋላ ሄድ ብሎ ቅዱስ ጴጥሮስን የገሰጸው እግዚአብሔር አሁን ከጥቂት ምዕራፍ በኋላ እዚህ አይሁድ ሊይዙ ሲመጡ ይች ጽዋ ከኔ ትለፊ ያለው እውነት ሞትን ፈርቶ ነው ሲባል ሊቃውንቱ ለሁለት ምክንያት ነው ብለዋል። አንደኛ ለአጽድቆተ ትስብእት ማለት ሰውነቱን ለማረጋገጥ ምትሃት እንዳልሆነ ምትሃት አይደለም። ኢየሱስ ክርስቶስ ይራባል፣ ይጠማል፣ የሚዳሰስ እጅ አለው፣ የሚዳሰስ አካል አለው። ምትሃት አይደለም። ሰይጣን ብዙ ጊዜ ምትሃት ሊሆን ይችላል። መልአክ መስሎ ይታያል፣ መነኩሴ መስሎ ይታያል፣ ድንጋዩን ዳቦ ድንጋዩን ዳቦ አስመስሎ ያሳያል። ሲረጋገጥ ግን ድንጋዩ ድንጋዩ ዳቦ ሊሆን ይችላል። በሰይጣን ይሳል። ሰይጣን ድራማ ሊሰራ ሲያስብ ይሄ ልክ ካራክተሩ አሁን እዚህ የፊልምና የቲያትር ተዋንያን በድራማ ሰዓት ስማቸውን ይቀይራሉ ታውቃለህ። ለምሳሌ አንተ ስታውቅ አበበ ከሆነ ተዋናዩ ድራማ ላይ ደግሞ ከበደ ሊሆን ይችላል። ሰይጣን ክፉ ስራ ሊሰራ ሲያስብ ስሙን ይቀይራል። ድራማ ቲያትር ለምሳሌ ሰይጣን ነው ስሙ አይደለ? ሚካኤል ነኝ ሊል ይችላል፣ ክርስቶስ ነኝ ሊል ይችላል። እነ ቅዱስ ገብርኤል ግን ዘካርያስ ጋር ሲሄድ እኔ ገብርኤል ነኝ በእግዚአብሔር ፊት የምቆመው ብሎ አንደኛ ስራውን፣ ሁለተኛ ስሙን ገልጦ ተናግሯል። ኢየሱስ ክርስቶስ ሰው ነውና ምትሃት አይደለምና
መፍራቱን አሳየ። እንደገና አሁንም ቅድም የተከስኩልህ በአራተኛው መቶ ክፍለ ዘመን የነበረ ቄሮስ የተባለው ልጅ ማለት ሶበሰ ይፈራ ግዚነ እሚታ አተተ ፍርሃት ምንየነ ጌታ ባይፈራ ኖሮ እኛ እንደፈራን ንቀር ነበር። እሱ ሲፈራ እኛ ጀገን እንደማለት ነው። እሱ ሲራብ እኛ ጠግብን ማለት ነው። እሱ ሲራካ እሱ ሲጠማ እኛ ረካን ማለት ነው። እሱ ሲራቆት እኛ ለበስን ማለት ነው። እሱ ጆቹን እግሮቹን ሲቸነከር የበለስን ፍሬ በመቁረጥ ረክሶ የነበረው የሔዋን እጅ ተቀደሰ። ወደ በለስ ይገሰግስ የነበረው የሔዋን እግር ተቀደሰ ማለት ነው። ስለዚህ ፈርቶ አይደለም። ይሄ የምስጢረ ስጋዌን የሐዲስ ኪዳንን መጻሕፍት ምስጢር ካለመረዳት የሚመነጩ ጥያቄዎች ናቸው ብዬ ነው። እንግዲህ ኢየሱስ ክርስቶስ ከዛሬ በትክክል መልሼላለሁ። በትክክል እየተገብኩ ነው። ለዛ ነው ዝም ያልኩት። በጣም እየተመሰጥኩ ስለሆነ ነው። መጋቤ ሐዲስ ኢየሱስ ክርስቶስ ከ2000 ዓመት በፊት ሲመጣ የመጣበት ቤት የአብርሃም ቤት አገር እስራኤል በወቅቱ እንትን ላይ ነበረው። በዚህ በሮማ ኤምፓየር ስር ነበረው። የሮማ ኤምፓየርና እንግዲህ የሮማ ኤምፓየርን ከነሳን የና አውግስጦስ ቄሳር ጉዳይ ልናነሳ ነው። ቄሳሮቹን በሌላ በኩል ደግሞ ሄሮድስ የሚባለው አገረ ገዢ አለ። እዛው የነበረው ምንድን ነበረ የሁለቱ ሚና? አሁን የሮማው ኤምፓየር አይደለም እዚህ ላይ እንደምንመለከተው ይሄ የሮማው ስርወ መንግስት አይደለም በክርስቶስ ላይ ሲያመጽ የምናየው። መጀመሪያ አይሁዳውያኑ ናቸው፣ የሄሮድስ አካል ናቸው። ሊያጠፋውም የተነሳው ሄሮድስ ነው። ለምንድን ነው ምክንያቱ እንደዛ ሆኖ ከበላያቸው ያለው? እንደውም እንትናም ጭምር ጲላጦስም ጭምር ገርፋችሁ ልቀቁት ሲል ያያየን ለመግደል አይሁዳውያኑ ያልሳሱበት ምክንያት ምንድን ነው? እንግዲህ እኔ ከዚች ጋር አያይዤ አንድ ሌላ ተጨማሪ በብዛት የሚነሳ ጥያቄና ብዙ ጸሐፊዎችም ጽፈውት ያነበብኩትን ነገር በተጨማሪ ላንሳ። ኢየሱስ ማነው? እግዚአብሔር በብሉይ ኪዳን ሲንከባከብ የነበረ የሆነ ነገድን በሆነ ጊዜ በሆነ ቦታ መና ከደመና እያወረደ ውሃ ካለት ያፈለቀ እሾህ እንዳይወጋቸው እንቅፋት እንዳይመታቸው ጨለማም አውሬም እንዳይጣላቸው ራሱ እግዚአብሔር የጦር አዝማች እየሆነ የጦሩን ስልት ስትራቴጂውን እየነደፈ ሲዋጋላቸው የነበሩ ህዝብ አሉ። ስለዚህ ምን የሚያነሱ ጥያቄ አለ? አንዳንድ የዋህ ሰዎችና ጀላጅል ሰዎች ያዳላል እግዚአብሔር። አዎ የእስራኤል አምላክ ነኝ ነው የእስራኤል አምላክ ነውና አድሎ ተፈጽሟል የሚል የዋህ ጥያቄ ያነሳሉ። እኔ ይህንን በሚገባ እንደው ምናልባት ይህን ፕሮግራም የሚሰሙ ቤታቸው ሃይማኖተ አበው የሚባለው መጽሐፍ ያላቸው ሰዎች በአማርኛም በግዕዝም ተዘጋጅቷል የዮሐንስ አፈወርቅን ወደ ገጽ 228 አካባቢ የዮሐንስ አፈወርቅን ጽሑፍ አውጥቶ ቢያነቡ በጣም በቂ መልስ ያገኛሉ ብዬ አስባለሁ። ሊቁ ምንድን ነው የሚለው? እግዚአብሔር እስራኤልን እንደ ችግኝ ማፍያ ነው የተጠቀመባት። ችግኝ ማፍያ ታውቃለህ? ችግኝ ዝወታ ታፈላና ወስደ መተከለው ሌላ ቦታ ነው። በግድ ትልቁን ዛፍ ለማችግኝ ማግኘት አለብን። ብሉይ ኪዳን ነፍሰ ጡር ነው፣ እርጉዝ ነው። ስታገለግለው ሐዲስ ኪዳን በውስጡ አለ። ያቺ ምድረ ርስት አብርሃምን የተንከባከበበት ምክንያት፣ የተወሰነ ህዝብ የተንከባከበበት ምክንያት፣ ለዛ ህዝብ ዝግጅት ሲያደርግ የነበረው ያደረገበት ምክንያት፣ አጠቃላይ ዓለምን ሲያድን ለማዳን ያደረገው ዝግጅት ነው። እንደውም ምንድን ነው የሚለው? አይሁድ በጉን አረዱት ግን እኛ በላነው ነው የሚለው ሊቁ። አንዳንድ ጊዜ አንዳንድ አባዋራ እንደምታውቁ በግ ማረድ የማይችል ሰው በጋራጅ ያመጣል። ታውቃለህ አይደል? በጉን አርዶ ወራርዶ ያረደበትን ብር ተቀብሎ ይሄዳል። በጣም ደግ ሰዎች ከሆኑ ትንሽ ጠባብ ሲላቀምስ ይችላሉ። ግን የነሱ ችሮታ ላይ የተመሰረተ ነው። ገንዘቡን ሰጥተው ሊሸኙት ይችላሉ። ልክ አይሁድ ክርስቶስን የሰቀሉት አይሁድ ናቸው፣ የቸነከሩት አይሁድ ናቸው። እነሱ የሰቀሉትን ግን የበላ ነው እኛንን ልክ እንደ በጋራጅ አርደው አዘጋጅተውልን ሄዱ። እነሱ ጥለው ሲሄዱ እኛ በላ ነው። አይሁድ ወይኑን ተከሉት፣ እኛ ፍሬውን በላ ነው። እንደው ምኩራብ አነመት ጸምረ ወቤተ ክርስቲያን ታጽፈቶ ኦሪት ጋቢውን ሰራችሁ ወንጌል ለበሰችሁ ነው። በጣም በቅርብ ቋንቋ ተረጉ ማለት ነው። ስለዚህ አዳልቷል የሚባል አምላክ አይደለም እግዚአብሔር። ወሐዲስ ኪዳን በዘር በቋንቋ በወንዝ በተራራ በፖለቲካ አስተሳሰብ በሌሎች አመለካከቶች ሁሉ ሰዎች የሚፈረጁበት ዓለም አክትሟል። ስለዚህ አላዳለም ለማለት ነው። ሁለተኛ እንግዲህ ወደ የሮማ ኢምፓየር ቅድም እንዳልከው ዓለም በዛን ሰዓት ሲቆጣጠር የነበረው የሮማ ግዛት ነው። እንደምታውቀው እስራኤልን በቅኝ ግዛት ሲገዙ የነበሩ እነሱ ናቸው። እንግዲህ እነሱ እስራኤልን ሲገዙ የውስጥ ነጻነት ሰጥተዋቸዋል። ሃይማኖት ነክ በሆኑ ጉዳዮች ላይ፣ ቤተ መቅደስ በሚመለከቱ ጉዳዮች ላይ መብት ሰጥተዋቸዋል። በዋናነት የበላይ ሆነው ግን የሚቆጣጠሩት ሮማውያን ናቸው። አይሁድ ለምን ይህን ያህል ጠሉት? ቅድም ሁልጊዜ እንደሚነገረው ነው። እነሱ የፈለጉት መሲህ ጠመንጃ የታጠቀ የሚፎክር፣ የሚገድል፣ የሚያቆስል፣ የሚያወድም፣ የሚደመስስ አምላክ ነበረ። አሁን የመጣው መሲህ ደግሞ ሌሎችን የሚያቆስለው ለሌሎች የሚቆስል ሆነ፣ የሚገድል ሳይሆን የሚሞት ሆነ፣ ጠላቶቹን ገሎ የሚፎክር ሳይሆን ለጠላቶች የሚሞት ሆነ። እነሱ የበላይ ሆነው ጠላቶች ጠፍተውላቸው ዓለምን ለመግዛት ነበር የሚፈልጉት። ያሰቡትና የገመቱት ከሆነው ጋር ሊገናኝ አልቻለም። ሁለተኛ ኢየሱስ ክርስቶስ ብዙውን ጊዜ ከታች ነው የጀመረው። እንደው በዋናነት እሱን እንመለከት። ሌሎችም አሁን በዓለም ላይ ለውጥ ያመጡ ሰዎች በብዛት
እንደ በሬዮት ዓለም በተመለከተው በሃይማኖት በተመለከተው የታችኛውን ተገፋ ተጨቆነ ተዘነጋ የሚባለው ማህበረሰብ ተንተረሰው የመጡ ሰዎች ናቸው ለውጥ ያመጡት ባለም ላይ ኢየሱስ ክርስቶስም ከቤተ መቅደስ ከቤተ መንግስት ዓለም ይጀምሩ ከዳውዝ ነው ይጀምሩ ከተራውዝ ነው ይጀምሩ ስለዚህ እንደውም አይሁድን በስቅለት በበዓል ቀን ክርስቶስ ለመጣላት ሲፈልጉ በጣም የሚገርመው ነገር በበዓል ቀን አይሁን ምክንያቱም ህዝቡ አይለቀንም ህዝቡ እንደሚወደው ያውቃሉ ምክንያቱም ህዝቡ ጥያቄው ተመልሶለታል በሽተኞችን ይፈውሳል ሀዘንተኞችን ያረጋጋል ኃጢያት ተስፋ ያስቆረጣቸውን ኑሮ ተስፋ ያስቆረጣቸውን በተመሰቃቀለ በተወሳሰበ የህይወት ጥያቄ ውስጥ የገቡትን ጥያቄያቸውን እየፈታ ሸክማቸውን እያቃለለ ቀንበራቸውን እየሰበረ ነፃ ያወጣ በሽተኞቹን በተአምራት የሀዘንተኞቹን በትምርት ነፃ ያወጣ ነበር ስለዚህ አይሁድ የቤተ መቅደሱ ጥቅማ ጥቅም ይቀርብናል ብለው ነው ይሄን የተዋጉት እሱ ደግሞ ህጉን ለሙሴ የሰጠ እሱ ነው አንድም ህግ አንድም ህግ ሽሮ ያቅም በስምንት ቀኑ ቤተ ግዝረት ይዷል በአርባ ቀኑ በኦሪት ለሙሴ እንዳዘዘው እሱ ህግ ሰጭ ቢሆንም ህግ ፈጻሚ ነውና ህግ አውጭ ብቻ አይደለም እግዚ ህግ ፈጻሚ ስለሆነ በአርባ ቀኑ ቤተ መቅደስ ይዷል በሰላሳ አመቱ ተጠምቋል በአስራ ሁለት አመቱ በቤተ መቅደስ ስርዓቱን ይፈጽም ነበረ እያንዳንዷን ነገር ለጠላቶቹ በር አልከፈተም ምክንያት አልሆናቸው ስለዚህ ዋና የጠላቻቸው መነሻ ቅድም እንዳልኩ በቤተ መቅደሱ በኩል ያለውን ስልጣናችን ተጋፋን ክብራችን ተጋፋን አሁን እሱ በሚያስተውምረው መንገድ ተራው ህዝብ ድሃው ህዝብ እየከበረ ያደገ ከመጣ የኛ ሹመት ትርጉም ያጣል ብለው ከመበሳጨት የተነሰ ምርር ያለ ጥላቻ ላይ እየጠሉ ጠባቸውማ ጥቅም ላይ የተመሰረተ መሆኑን የምታውቀበት አንድ በቂ ማስረጃ አለ በዮሐንስ ወንጌል ምዕራፍ 6 ቁጥር 15 ላይ እንጀራ በርክቶ ሲያበላቸው እናንግስ ብለው ነበር ታቃለ እናንሱ እናን ካላነገስነ ምክንያቱም ሳናርሳን ቆፍር ሳንፈል ሳናወካ ሳንንገላተ ምግብ ከተገኝ ለምን አናነግስም ብለው ነበር መጨረሻ ላይ ግን እንደማይሳካ ሲያውቁ የዮሐንስ ምዕራፍ 19 ላይ ሲናገር ይሄ ሰውዬ በቄሳር ላይ መንግስት ያቋቁማል መፈንቅለ መንግስት አስቧል ብሎ ከፖለቲካ ጋር አያይዞ አሰቀለውታል ስለዚህ ጥቅማቸው ቢሟላላቸው ኑሮ አይጣሉትም ነበር ኢየሱስ ክርስቶስ ደግሞ በተአምራት ደጋፊ ለማንገጋት አይደለም እሱ ጠንቋይ አይደለም ወይም ደግሞ ጊዜው ጥቅም የሚፈልግ ተራ የመንደር ሰባኪ አይደለም ኢየሱስ ክርስቶስ ገበሬ የሚሞራውን ወድ ለመሙላት አይደለም የመጣው ይሄኛውን ወድማ ስንዴና ገብስ ይሞራዋል አተርና ባቄላ ይሞራዋል የነፍስን ጥያቄ ለመመለስ ነው የመጣው የህሊናን ጥያቄ ለመመለስ ነው የመጣው ከሞት ወደ የሰው ልጅ ህይወቱ ምንድነው ለሚለው የማያዳግም መልስ ለመስጠት እንጂ እዚህ የበላ የጠጣ ለሚሞተው ትልድማ እኮ በወሪት በብሉይ ኪዳን የተሰጠው ሀብትና ንብረት ይበልጥ ነበር ስለዚህ ይሄ ነው ያስባለሁ ስለዚህ አሁን እንግዲህ የመጀመሪያው አወዛጋቢ ነገር ከዛው ከቤተ እስራኤል ይነሳና ከተወለደበት ዘር ግንዱን ከሳበበት ደም የደም ርሱን በቅዱስ ድንግል ማርያም በኩል ካገኘበት ይነሳና ቀጥሎ ይሄው አወዛጋቢነቱ እሱ ከሞተ ከተነሳ ካረገ በኋላ በመላው ዓለም ቀጥሎ ተገኝቷል አንዱ ማስረጃ የሐዋርያቱ በሙሉ መሰቀል ነው ለምን ጠሏቸው ሐዋርያቱን ይሄንን እየተመለከቱ ማዳኑን እየተመለከቱ ያኔ አህዛብ ለምን በዙና ሐዋርያቱን በሙሉስ ለምን እስከ መስቀል ደረሱ ቀድም ያልኩት ሐሳብ ነው ምንድነው አሁን አይሁድ የፈለጉትና የሆነው ነገር አልተገናኝም ባጭሩ አይሁዳውያን ብቻ አልነበሩ ከዛ በሁለት መንገድ ልንከፍለው እንችላለን በአይሁዳውያን በኩል ያሉት የፈለጉትን ስላላገኙ ነው በአይዛ በኩል ያሉት ደግሞ ከለመዱት ልማድና ባህል ከዛ ከነበሩበት ለማውጣት ከባድ ፈተና ነበር ከዛ በኋላ ቁ በተአምራት እየታገዙ ጣዖቱ እንጨትና ድንጋይ መሆኑ የሰይጣንን ዲያብሎስን ያወረዱ ያሳፈሩ በተአምራትም በትምርትም ስለለወጧቸው አብዛኛውን እነሱ የተሰማሩበትና ለማዋሪያት ለውጠውታል መከራ ተቀበሉ ግማሾቹ በሰይፍ ታርደው ግማሾቹ በሳት ነደው ግማሹ በመገዝ ተሰንጥቀው ታስረው ተንገላተው መከራ ተቀበሉ ሞቱ በእኛ ህይወቱ በእናንተ የሰራ እንዳለው ቅዱስ ጳውሎስ እነሱ እየታሰሩ ሌላውን ከስራት ይፈቱ ነበር እነሱ እየሞቱ ሌላውን ወደ ህይወት ያመጡ ነበር አህዛብ ባለማወቅ አይሁድ ግን በማወቅ ለዚህ ነው በዮሐንስ ወንጌል ምዕራፍ 15 ላይ ባለቤቱ በሚገባ ነግሯቸዋል እኔ ሌላ ያላደረገውን ተአምራት ባላደርግላችሁ ኖሮ የጠየቃችሁት ኑሮ ባልመልስ ኑሮ በቃልም በተግባርም የታገዘ ትምህርት ሳላስተምራችሁ ቀርቼ ቢሆን ኖሮ ለኃጢአታችሁ ምክንያት ነበራችሁ አሁን ግን በቃልም አስተምራችኋለሁ በተግባርም አሳይቻችኋለሁ ከዛሬ ጀምሮ ለኃጢአታችሁ ምክንያት የላችሁም ብሎ ያይሁድን ዘግቶባቸዋል አህዛብ ባለማወቅ ነው ሲያውቁ ተመልሰዋል አይተናል እነ ቅዱስ ጳውሎስ ለጊዜው መጀመሪያ ላይ ቢንከራተቱም ቢንገላቱም መጨረሻው ውጤቱ ፍሬውን ግን አይተናል አውሮፓን በክርስትና ያጥለቀለቀ መካከለኛው ምስራቅን በክርስትና ያጥለቀለቀ አንድ ቅዱስ ጳውሎስ ነው የተወሰነው ሐዋርያት ናቸው ስለዚህ አህዛብ ሲገባቸው ተለውጧል እነዛ ግን እስካሁን ድረስ ማልገባቸው እንግዲህ ወደፊት ይገባቸው ላይገባቸውም ጊዜና ጊዜ ለመልስ ጥያቄ ነው መገበ አዲስ መጀመሪያ ሲነሱ ምን አሉኝ ለእምነቱ የሚበቃ ነገር በወንጌላውያኑ ተጽፏል አሉ አዎ ታዲያ ከተጻፈ
ለምን ቀጥሎ የመጣው ውዝግቦች እነ ኤፌሶንን ስብሰባ ጉባኤዎች መጥቀስ እንችላለን? ክርስትና እምነት ሁለት ቦታ በመጀመሪያ መሰንጠቁ በኋላ በርካታ አስተሳሰቦች መምጣታቸው ሄዶም ለሌሎች እምነቶችም የሚሆኑ ከክርስቶስ ጋር የሚያያዙ አወዛጋቢ ነገሮች መነሳታቸው ምንን ያመለክታል? በቂ መልስ የለም የሚሉ ሰዎች ስላሉ ነው ይሄን ጥያቄ ማለት። በቂ መልስ የለም ከማለት ይልቅ በቂ አዳማጭ የለም ማለት ነው የሚቀለው። በቂ ጠያቂ ያለው ይመስላል። የቤተ ክርስቲያኒቱ ሊቃውንትን ይጀምራል ይሄ ጉዳይ። ገባኝ። ነገርኩህ እኮ ጥያቄዎቹ በሁለት ምክንያት በሁለት ፈርጅ ልናያቸው እንችላለን። ሃይማኖታው የሆኑ መሰረታዊ ጥያቄዎች የተነሱ አሉ። ያፈጻጸም ጉዳይ ባፈጻጸም ጉዳይ ባተረጓጉም በተለያዩ ጉዳዮች የተነሱ ጥያቄዎች አሉ። እንግዲህ ከክርስቶስ እንነሳ። ለምሳሌ በመጀመሪያ እንግዲህ ቅድም እንደተባለው አይሁድ በነበሩበት ጊዜም ከአይሁዱ መካከል እነ ኒቆዲሞስ ነው የመሰሉ ከአይሁዱ ሊቃውንት ብሉይ ኪዳን መጻሕፍተ ነቢያትን ተርጉመው አንብበው አራቀው ያውቃሉ የሚባሉ ሰዎች በጨለቀን እንኳን ቢፈሩ እነቱን ስለተረዱ ሌሊት ይሄዱ ይማሩ እንደነበረ ወንጌል ጽፎልናል። ገማልያልም ሐዋርያ ሲገረፉ ምንድነው ትልቅ የተናገረው ነገር? እነዚህ ሰዎች ያስተማሩት ትምህርት ከሰው የመነጨ ከሆነ ከግል ፍላጎታቸው ከግል ምኞታቸው የመነጨ ከሆነ እናንተ ሳታጠፋችሁ በገዛ ራሳችሁ ይጠፉላችኋል። ከእግዚአብሔር ከሆነ ግን እነሱ ምታጠፉ ሐሳባቸው ማጥፋት እምነታቸው ማጥፋት ስለማትችሉ ከእግዚአብሔር ጋር እንደሚጣላ ተሆናላችሁ ብሎ ነግሯቸዋል። ስለዚህ ለምሳሌ ከክርስቶስ ስንነሳ አሁን ክርስቶስ አይሁድ ወንጀለኛ ነው ብለን ያሰቀሉት። የሚገርም ነገር ግን እንኳን ጲላጦስ እንኳን አረማውያኑ ወንጀለኛ ነው ሊሉት ቀርቶ አይሁድ እንኳን ተስማምቶ በአንድ ልብ ወንጀለኛ ነው ማለት አልቻሉም። በክሱ ቀን የቀረቡት እኮ ነገሮች ለመሰቀሉ ምክንያት ለምንድነው የሚሰቀለው ተብሎ ወንጀሉ ሲዘረዘር እኮ የቀረቡት ወንጀሎች ምንድን ናቸው? አይን አበራ፣ ሙት አስነሳ፣ አይን ያበራው በሰንበት ቀን ነው፣ ድውይ የፈወሰው በሰንበት ቀን ነው፣ የሙሴን ቤተ መቅደስ አፈርሰዋለሁ ብሏል፣ በሶስተኛው ቀን እሰራዋለሁ ብሏል። እውነተኛ ዳኛ ቢኖር እነሱ ነበሩ መሰቀልና መታሰር የነበረባቸው። ግን እውነተኛ ሕግ ቢኖርም ሕጉን የሚተረጉም እውነተኛ ዳኛ ከሌለ፣ አሁን በዓለማችን ትልልቅ የሕግ መጻሕፍት አሉ፣ እውነተኛ ዳኛ ስለሌለ ብዙዎች ይታሰራሉ፣ ይንገላታሉ፣ በዓለም ዙሪያ እንደምታውቀው። ስለዚህ ጲላጦስም አንድ የጅል ንግግር ተናገረ እኮ እንደምገልህና እንዳድን አታውቁም ወይ ያለው አይደል? በመሰረቱ ጲላጦስ እውነተኛ እንደ አምባገነን ባለስልጣን ስለሆነ እንጂ እሱ ሊገለውም ሊያድነውም አይችልም። ካጠፋ ሊያድነው አይችልም፣ ካላጠፋም ሊገለው አይችልም። ሊያድነውም ሊገለውም የሚችለው ህጉ ነው። ስለዚህ እውነተኛ ህግ ጠፍቶ እንጂ አንድ አራት አምስት ምሳሌዎች መጥቀስ እንችላለን። አንደኛ አሳልፎ የሰጠው 30 ብር የሸጠው ይሁዳ የመጀመሪያው ምስክር እሱ ነው። እኔ ንጹህ ደም አሳልፌ ሰጥቻለሁ ብሩን በትኖ ታንቆ ለመሞት ነው ሄደው። ሁለተኛ የጲላጦስ ሚስት አይዛባዊ ናት፣ እስራኤላዊት አይደለችም። የተጻፈውን ትንቢት አታውቅም፣ የተነገረው የተቆጠረውን ሱባኤ አታውቅም። ስለ ክርስቶስም ሆነ ስለ እግዚአብሔር የምታውቀው ነገር የለም። ነገር ግን ዛሬ በህልሜ ስሰቃይ ያድር ያለውና በዛ ንጹህ ሰው ላይ ምንም ነገር እንዳታድርግ ብላ ለባሏ ጽፋለች። ሶስተኛ ጲላጦስ ለስልጣኑ ፈርቶ አይሁድ ይገርማል። ሁለት አይነት ክስ ነው የዘሩት። ወደ ቤተ መቅደስ ወደ ህዝቡ ወደ አማኙ ሲመጡ ከሙሴ ህግ ጋር ያላትሙታል፣ ወደ ቤተ መንግስት ሲመጡ ደግሞ ከፖለቲካ ጋር ያላትሙታል። በሁለቱም በኩል እንዳያመልጡ አድርገው ነው ወንጀሉን ህጉን የተበተቡት። ስለዚህ ጲላጦስ ለስልጣኑ ፈርቶ መጨረሻ ምንድን ያሉት፣ አንተ ይህን ሰው ካዳንከው የቄሳር ወዳጅ አይደለህም፣ ምክንያቱም በቄሳር ላይ መፈንቅለ መንግስት ሊያደርግ እየተዘጋጀ ነው ያሉት። ጲላጦስ ይህን ሲሰማ ነው የደነገጠውና እባካችሁ ገርፌ እንኳን ልልቀቀው ብሎ ነበረ። ምክንያቱም አይሁድ የገረፉትን አይሰቅሉም፣ የሚሰቅሉትን አይገርፉም። ስለዚህ ወጥቶ እኔ ከደሙ ንጹህ ነው እጁን ታጠበ። እንዲህ ምን አይነት ዳኝነት እየተሰጠ እንደሆነ ከዚህ መፍረት እንችላለን። ከዛ በመቀጠል ደግሞ በመስቀሉ ላይ ከላይ እጫፉ ላይ አንድ ኃጢአተኛ ሲሰቀል፣ አንድ ወንጀለኛ ሲሰቀል የተሰቀለበት ምክንያት ተዘርዝሮ ይጻፋል። ሰው ገሎም ከሆነ ንብረት አውድሞም ከሆነ ለስቅላት ያበቃው ይሄ ወንጀል ነው ብሎ ይዘረዝራል። ኢየሱስ ክርስቶስ ግን ወንጀል ስላልሰራ ንጹህ ስለነበረ ከመስቀሉ ላይ ምንድን ነው የተጻፈው? ኢየሱስ ናዝራዊ ንጉሥ ወሙ ለአይሁድ፣ የአይሁድ ንጉስ የናዝሬቱ ኢየሱስ ብቻ ተብሎ ነው የተጻፈ። አይሁድ እንደውም ይሄ የማይጻፍብን ንጉስ እንዴት ትለዋለህ ብለው ነው ጲላጦስ ጊዜ ሐሞቱን አሰባስቦ ጻፍኩ ነው ያለው። የጻፍኩትን ጽፌ ያለው ከአሁን በኋላ አልሰርዝም ነው ያለው። መጨረሻ ላይ መቶ አለቃውም ሰማይ ፀሐይ ሲጨልም ጨረቃ ደም ሲሆን ከዋክብት እንቅስቃሴ ሲያደርጉ መቃብር ሲከፈት አለቱ ሲቆረስ መጋረጃው ሲቀደድ ሙታን ሲነሱ ምልክቶቹን አይቶ ከሁሉም በላይ ደግሞ ያንን ሁሉ መከራ እያደረሱበት እየቸነከሩት እየተፉበት እየገረፉት ያንን ሁሉ መከራ እያደረሱበት አባቶ የሚያደርጉትን አያውቁምና ይቅር በላቸው ሲል መጨረሻ ላይ መቶ አለቃው ምንድን ነው ያለው? የስቅላቱ አስፈጻሚ የሮማው ሻለቃ ማለት ነው። ለካ የእግዚአብሔር ልጅ ነበረ ብሎ ነው የመሰከረው።
መጽሐፋችን እስመ ስምዓጽር ሙንኡቱ የጥላት ምስክርነት የታመነ ይላል መጽሐፋችን። ጥላት ከመሰከረል ነገር አልቋል ማለት ነው። ስለዚህ ኢየሱስ ክርስቶስ ጥላቶቹ እንኳን አፋቸው ሞልተው ጥፋተኛ ነው አላሉት። አሁንም በአለም ላይ የመጡት ውዝግቦች ከኢየሱስ ክርስቶስ የመነጩ ሳይሆኑ ሰዎች እምነታቸው ለሐሳባቸው በመቀላቀላቸው ፍላጎታቸው በመቀላቀላቸው ለምሳሌ በዚህ በሁለተኛው በሶስተኛው መቶ ክፍለ ዘመን የነበረው ፖለቲካዊ አስተሳሰብ ወደ ሃይማኖት በማስገባት የግሪክን ፍልስፍና ከሃይማኖት ጋር በመቀላቀል የግል አመለካከትን ከሃይማኖት ጋር በመቀላቀል እነሱ ወደ ሃይማኖት ወደ ክርስትና ወደ ክርስቶስ ማደግ ሲገባቸው ሃይማኖቱን ክርስትናው ክርስቶስ ወደሱ ወተው በማውረድ በእነሱ አስተሳሰብ ላይ ቀደው ለመስፋት ሲጣጣሩ የተፈጠረ ክፍተት እንጂ ኢየሱስ ክርስቶስ ተናንተናም ዛሬም ለዘላለም አወዛጋቢ ሳይሆን አዳኝ ነው ለዘላለም ይሄ ይቀጥላል። መጋቢ አዲስ ባለችን ሰዓት ጥበት አንጻር ባጭሩ አንድ ነገር ታላነሳ ለለዩት አልፈለኩም። እንግዲህ 40 ቀን ተጾመ ተጸለየ ስግደት ላይ ተዋለ ሱባይ ተገባ ይሄ ሁሉ ክርስቶስ 2000 ዓመቱን ሙሉ የሞተ የተነሳ አይደለም መታሰቢያ ተደርጎ ነው። ቅድም መጀመሪያ ሲገቡ ጀምሮ የተናገሩት የፍቅር ጉዳይ አለ። አዎ በቃ ይሄንን አስበን እንደ ልክ እንደማንኛውም ባል ለዛሬ መትቀጠሩ ይዘን እንለያይበት ምንድነው ፋይዳው ይሄ ሁሉ ጾሙ ሱባኤው ስግደቱ የተላለፈው ሁሉ በአጠቃላይ ከክርስቶስስ የሚተላለፈው መልእክት ምንድነው? በጣም ጥሩ ነው። እግዚአብሔር ይስጥልኝ። ቁልፍ ጥያቄ ነው። መቼም ጥያቄ በመቆስቆስና ጥያቄ በማሰብ በጣም ነው ማደንቅህ። እድሜና ጤና ይስጥልኝ። በጣም ደስ የሚለኝ እንግዲህ የክርስትና የዞረ ድምር ውጤቱ የሐዲስ ኪዳንም የብሉይ ኪዳንም የሌሎች መጻሕፍት የአራቱ ጉባኤያት የገድላት የድርሳናት የተአምራት የስንክሳሩ የውዳሴው የቅዳሴው የሰዓታቱ የማህሌቱ የነዚህ ሁሉ የዞረ ድምር ውጤት ምንድነው ይባል? ሰውን ሰው ማድረግ ነው። ሰውን ከእግዚአብሔር ጋር ማገናኘት ነው። እነዚህ ሁሉ ነገሮች እግዚአብሔርን ከሰማያ ሰማያት ያወረደው ሰማይ ዙፋኔ ነው ምድርም የግሬ መረገጫ ነው ያለው እግዚአብሔር አሁን ምድር አይደለም በሶስት ክንድ ከስንዝር መስቀል ላይ ተወስኖ ተቸንክሮ እጁን እግሩን ተቸንክሮ በጦር ተወግቶ ተገርፎ በጥፊ ተመቶ ምራቅ ተተፍቶበት ሐሞት ቆምጣጤ ተጠጥቶ የሽዋግል ተደፍቶ ይሄን ሁሉ መከራ የተቀበለው ለምንድነው ሲባል ባለፈው ውይይታችን እንዳነሳ ነው ለሰው ነው። ሰው ውድ ፍጥረት ነው ክቡር ፍጥረት ነው ሕያው ፍጥረት ነው ዘላለማዊ ፍጥረት ነው እንደ እንስሳት ለጊዜው እንደ መላእክት ለዘላለም የሚኖር ነው። እንደ እንስሳት ለጊዜው በሚኖራት እቺ በዚህ ወገሌ በዚህ ቦታ ተወለደ ተብሎ በዚህ ቦታ ሞተ ይባላል አይደል? እቺ አጭሯ የቅምሻ ኑሮ ይሏታል ሊቃውንቱ። መደበኛው ኑሮ ደግሞ ከሞት ወደ የሚቀጥል መጀመሪያ እንጂ መጨረሻ የሌለበት ዘላለማዊ ሕይወት የምናገኝበት ኢየሱስ ክርስቶስ ይሄን ሁሉ መከራ የከፈለበትን ዋጋ የምናገኝበት ከሞት ወደ ሌላ መንግስት አለ ሌላ ሀገር አለ። ስለዚህ እዚህ በመኖርበት ጊዜ እንደ ሰውነታችን ተግባብተን ተፋቅረን እንደ ክርስትናችን ንስሐ ገብተን ስጋው ደግሞ ተቀብለን በሃይማኖታችን ጸንተን ፍቅሩን አዳብረን በትዳራችን በንግዳችን በተሰማራንበት የሥራ መስክ ሁሉ የህሊና ተጠያቂነት አሁን በእኛ ዘመን ትልቁ ስተት ምንድነው? ከሰው ይልቅ ገንዘብ ቅድሚያውን ወሰደ። ከሰው ይልቅ ጥቅም ቅድሚያውን ወሰደ። አሁን እኔ በጣም ነው የሚያሳዝነኝ። አባሁን ጊዜ ሰው ለማስገደል እኮ አንተ 200 ብር ብታገኝ እኮ ሰው ማስገደል ትችላለ። እግዚአብሔር ግን ሰው ለማዳን በ200 ብር አይደለም በ200 ሚሊዮን ብር እንኳን ያንድ ሰው ጸጉር አይገኝም። እግዚአብሔር ቅዱስ ጴጥሮስ ሲናገር ይላል የተገዛችሁት በሚያልፍ ወርቅና ብር ሳይሆን በከበረው በክርስቶስ ደም ነው የሚለውና በእውነት ፍቅራችንን አንድነታችንን ስንሰግዱለን ስንጸልዩለን በቤታችን ጭቅጭቅ የሚጠብቀን ከሆነ በትዳራችን ሰላም ከሌለን በተሰማራንበት የንግድ ርካታ ከሌለን እግዚአብሔር ይመስገን ብለን ያለን ይበቃናል ብለን ተግባብተን ተስማምተን መኖር ካልቻል የሁሉ ድካማችን ከንቱ ነው የሚሆነውና በሃይማኖት ብንመሳሰልም ባንመሳሰልም እንግዲህ 80 ሚሊዮን ኢትዮጵያውያን የዚች ሀገር ዜጎች ነን። ያለው ሁሉ የጋራችን ነው። ያለው ሁሉ የኛ እንድንጠቀምበት ነው እንድናለማው ነው። ተግባብተን ተስማምተን ሀገሪቱን ጋር ጣርገን በልተን ልንሞት እንጂ እሷ ያያለች እኛን እናልቃ ይገባም እና ፍቅር ሊኖረን ይገባል ለማለት ነው። መጋቢ አዲስ እሸቱ አለማየሁ የሰዋሰው ብራ ቅዱስ ጳውሎስ መንፈሳዊ ኮሌጅ መምህር በእጅጉ አመሰግናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ይሄንን ፕሮግራም አዘጋጅተህ ስለ ክርስቶስ የምመሰክርበትን የመድረክ ስላዘጋጀህልኝ ይሄን ፕሮግራም ለሚሰሙ ሰዎች ምን መልእክት እንዳስተላልፍ ይሄን እድል ስለሰጠኝ አመሰግናለሁ። እግዚአብሔር ይስጥልን። ስራህን ይባርክልን። ሀገራችን ህዝባችን ይባርክልን። አልፋና ኦሜጋ